በጣም ቀላል የማይባሉ ሐሳቦች ተነስተዋል። በዚህ ጉዳይ ሪአክት ባደርግና ጥያቄ ዘወዘወኝ ስለሆነ ባደርግና ምናልባት ተጨማሪ ውይይት ያስፈልገናል ቢል ከሆነ ቀጠሮ መያዝ ነው የሚሻለው። እኛ ስንታገል የታሰሩ ሰዎች ይፈታሉ፣ ካላግባብ ከሀገራቸው የተሰደዱ ሰዎች ይመለሳሉ፣ የሀገሬ ሁሉም ይሆናል ብለን ታግለን አሸንፈናል። ያሸነፍነውን አልተናገርንም እንጂ በጣም አስደማሚ በሆነ መንገድ ነው ያሸነፍነው። ባሸነፍን ማግስት እስረኛ ይፈታ ውሳኔ ብቻ ስለሚፈልግ ፈተናል። እንደምታውቁት ኤርትራ ያለ ይመለስ፣ አሜሪካ ያለ ይመለስ፣ አውሮፓ ያለ ይመለስ ውሳኔ ብቻ ስለሚፈልግ መልሰናል። እስረኛ ስንፈታ በይቅርታ አዋጅ ለምፈታ የማንችላቸው ሰዎች ተነበሩ የምህረት አዋጅ ማውጣተን ፈተናል። ከ40 ሺህ በላይ ኢትዮጵያውያን ከውጭ ያሉ ኢትዮጵያ ውስጥ መግባት የማይችሉ የተከለከሉ አሁን እንደሚፈነጨው እኮ አይደለም መግባት የማይችሉ ሰዎች በምህረት አዋጅ እንዲገቡ አድርገናል። ከኢትዮጵያ በስም ዝርዝር በኢሚግሬሽን ቢሮ አቶ ኤክስ፣ አቶ ዋይ፣ አቶ ዜድ ከኤርፖርት ሲወጡ መውጣት አይችሉም የሚል ሊስት ነበር። አንስተናል የፈለገ ሰው ይውጣ የፈለገ ሰው ይግባ ብለን። ዛሬ ኢትዮጵያ ውስጥ ያሉ ሀብታሞች፣ ምሁራን፣ አዳዲስ የመጣችሁ ሰዎች ጠይቋቸው። እንኳን እነሱ እኛ ኤርፖርት ሄደን የኤግዚት ስታምፕ እስኪመታ እፎ ያንልም። ጭንቀት ነበረ። ሰው ቪዛ ኖሮት ብር ኖሮት ሄዶ እስኪመታ ካሁን ተመለስ እባላለሁ እያለ የሚወጣበት አገር ነው። ደግነቱ ይረሳል፣ ረሳችሁት እንጂ። እንደነዚህ አይነት የፖለቲካ ፓርቲዎች፣ ሚዲያዎች፣ ኢንዲቪጁዋልስ አሸባሪ የተባሉ አሸባሪ መሆናቸው እንዲነሳ አርገናል። ይሄ ጉዳይ በውሳኔ የሚሰራ ነበረ። ልክ በፓርላማው ንግግር መሰረት እነዚህን እየወሰን ከመጣን በኋላ ጉዳዩ ለካ በዚህ አይፈታም። እንዳላችሁት በጣም የተብኳኳ ነገር ኢትዮጵያ ውስጥ አለ። ኔሽን ቢልዲንግ ላይ ችግር አለ፣ ናሬሽን ላይ ችግር አለ። የሚያቀራርበን ሀሳብ አንዳንዱ እንደተባለውም ኢትዮጵያ ማለት የሚያሳፍረው ኢትዮጵያ ያለበት ደግሞ ተራ ዜጋ ሳይሆን ፖለቲካ ፓርቲ አይነት ስብስብ ነው። በምን እሳቤ እንደምንሄድ ዶክመንት ማበጀት ነበረብን። ዶክመንት ካበጀን በኋላ ዶክመንቱ ፖሊሲ አይሆንም፣ ዶክመንት ስትራቴጂ አይሆንም፣ ዶክመንት ተቋም አይሆንም። በዶክመንት ከተግባባን በኋላ መከላከያችን እንዴት እንገንባ ብለን ስናይ ለካ መከላከያ ለአንድ ፓርቲ ለአንድ አስተሳሰብ እንዲቆም የተሰራ ነው። እሱም በዝርዝር መፈተሽና ይሄ እሳቤማ ለኢትዮጵያ የሀገር መከላከያ ግንባታ አይሆንም ብለን ራሱን አስችለን መተቸት፣ ከተቸን በኋላ እዛ ካለ አመራር ጋር በዚያ ጉዳይ መግባባት ቀላል ጉዳይ አልነበረም። ቢኮዝ 20 ምናምን ዓመት ሲሰማ የኖረውን ነገር ስህተት ነው ማለት ከባድ ነው። ትችት ብቻውን በቂ አይደለም፣ አማራጭ ስትራቴጂ ማዘጋጀት አለብን። ይሄ ለፖሊሲ ይሰራል፣ ለውጭ ጉዳይ ፖሊሲ ይሰራል። ከፖሊሲ በኋላስ ማሰልጠን ያስፈልጋል፣ ሰው ማዘጋጀት ያስፈልጋል። ተቋም ግንባታ እንደዚህ ቀላል ነገር አይደለም። እኛ እጅ ላይ ስለሆነ የቀለለባችሁ እንጂ እናንተ ብትመጡማ ማኖ በማኖ እንደምትሆኑ አትጠራጠሩት። ምክንያቱም ቅድም እንዳነሳችሁት ውስጥ ያለው አርበኛም ቦታው ካልተመቸው የኮብራው አይነት ካልተመቸው እዚህ የበላ እዛም ይሰራ ስለሆነ ማለት ነው። ከሚሊየን በላይ ሰራተኛ ያለው መንግስት ሁሉን ሰው የሚያቅበት ቴስት ማድረግ የሚችልበት መሳሪያ የለውም። ኮሮና እንኳን ገና 300 ሺህ እኮ ቴስት ያደረግነው ቴክኖሎጂ የለም። እየፈተሽን ይሄ ሰው ጤነኛ ነው ይሄ ጤነኛ አይደለም ማለት አንችልም። ደህንነት በእኛ እጅ አልነበረም፣ መረጃ አልነበረንም። በምን ትርክት ኢትዮጵያን ወደፊት መውሰድ እንዳለብን የተዘጋጀ ነገር የለም። ሞራል ብቻ ነው ያለው። ለዚህ ነበር ከዚህ ቀደም ከሞራል ወጥታችሁ ተዘጋጁ፣ ሀሳብ አዘጋጁ የሚል ኮሜንት ሰጥቻችሁ ነበር። እና የተቋም ግንባታው ጀምረነዋል፣ እናንተም ተጨምራችሁበት። ገና ብዙ ትግል ይፈልጋል። ብዙ ሌባ ያለበት መንግስት ነው። እጁ በደምም በገንዘብም የቆሸሸ ስብስብ ነው። የቆሸሸ ሰው ደግሞ ንጽህና፣ የህሊና ንጽህና የለውም። ሲያጭበረብር ይውላል። እዚህ ሲመጣ ያመሰግናል፣ እዛ ሲሄድ ይከሳል። ይህን ማጥራትና የምንፈልገውን ስርዓት መፍጠር እንዲህ በዋዛ ባይታይ ጥሩ ነው። የምንገነባው ሀገር ነው። የምንገነባው የ110 ሚሊዮን ህዝብ ሀገር ነው። ሀገር ተብሎ እኮ 1 ሚሊዮን 2 ሚሊዮን ያላቸው ህዝቦች ይሰቃያሉ። የተቋም ግንባታውን በዚህ መንገድ ብናይ
ከተቋም ግንባታ ውጪ ፕሮጀክቶች አሉ። በአዋጅ ከዛሬ ጀምሮ ስረኛ ይፈታ እንደሚባለው ከዛሬ ጀምሮ ህዳሴ ይገደብ በሚል መንገድ የማይሰሩ ህዳሴን ቁጭ ብለን سنፈትሽ ለካ ያመራር ችግር አለበት የት ጀምሮ የት እንደሚጨርሱ ማያቁ ሰዎች ናቸው ተሰብስበው ያሉት። እነዚህ ሰዎች ካመራነት ማንሳት አይቻልም። በህዳሴ ፕሮጀክት ውስጥ የሚሳተፉ አመራሮች የቀድሞ ጠቅላይ ሚኒስትር የሚሰጣቸውን ትዕዛዝ የማይቀበሉና አስፈላጊ ሲሆንም የሚያንጓጥጡ ሰዎች ነበሩ። ስራነሳናቸውን የቀለለባቸው እንጂ ቀላል አልነበረም። እነሱም ማንሳት መገምገም በራሱ ፈተና። ዘሚኒት ሲነሱ ደግሞ እንደተባለውም ሸጠ የሚል አጀንዳ ማስኬድ የሚችሉ ገንዘብ ያላቸው በጊዜ ተደራጁ ኃይሎች ናቸው። እነሱም ማንሳት በቂ አይደለም። ያንን ተክቶ የሚሰራ አመራር ቀድም እንዳልኳችሁ ማምጣትና ስራ ማስያዝ ከባድ ነገር ነው። ቴክኒካል ኢሹስ አሉ፣ የገንዘብ ጉዳይ አለ። እኔ በዚህ ጋር ሰራተኛ ደሞዝ አምጣ ይለኛል። ልክ ቢሮ ገብቼ በማግስቱ የሳሊኒ ፕሮጀክት 100 አይደለም 600 ሚሊዮን ዩሮ አምጣ አለኝ። በማግስቱ እንኳን ለሱ ልሰጠው ለሰራተኛ ደሞዝ መከፍለው አልነበረኝም። ይሄን በአዋጅ ልቀይር አልችልም። ከየት ነው ገንዘብ አምጥቼ ይሄን ነገር ማስቀጥለው? ምክንያቱም ህዳሴ እንደ ሐሳብ በጣም ምርጥ ሐሳብ ነው፣ ግን አልተመራም። ስላልተመራ ውጤት ሊያመጣ አይችልም። እንዳልኳችሁ በተደጋጋሚ ለውጡ ባይመጣ በአስር ዓመትም አያልቅም ህዳሴ። በዛ ትራክ ላይ አልነበረም። ህዳሴ ብቻ አይደለም፣ የሱካር ፋብሪካዎች አሉ፣ ኢንዱስትሪያል ፓርኮች አሉ። ነገሌ ዳዋ የሚባለው የግድብ ፕሮጀክት እኮ የተከበራቸው ፖለቲካ አመራሮች ግድቡ አልቆ ዘ ሆል ፕሮጀክት አልቆ አርሶ አደር ጋር ተወያይቶ ውሃ መያዝ ባለመቻሉ የነበረው አመራር 3 ዓመት ቁጭ ብሏል። ለዚሁ 3 ዓመት ማለት ቀላል አይመስላችሁ? ኢነርጂ ሺፍት ነው። ኢትዮጵያ ውስጥ ኢነርጂ የለም። ኢንቨስት አድርገናል፣ ውሃ ለመያዝ ግን አልቻልንም። ይህንን በአዋጅ ልንፈታው አንችልም። መገምገም፣ ማየት፣ ማስተካከል ይፈልጋል። እና ሂደቱን በዛ መንገድ ብታዩት ጥሩ ነው። ተቋም ግንባታ ትንሽ ያስቸግራል። ሰው ቆሽሿል። መስረቅ ባህል ሆኗል። መዋሸት፣ መቅጠፍ ባህል ሆኗል። የያዘው ቦታ ትልቅ ሊሆን ይችላል፣ ቀጣፊ ነው። የራሱን ህንፃ ገንብቶ የመንግስት ቤት የሚሻማ ነው ባለስልጣን የሚባለው። ስንቱን እናቃለን እኛ በየሰበታና በየቡራዩ የተደረደረ ህንፃ ስንቱን እናቃለን። ደህንነት እኮ በእኛ እጅ አልነበረም። ሌባ ነህ ስንለው በማግስቱ ተነስቶ እኔ እንትን ጠበቃ ነኝ ይላል። ሌባ ጠበቃ የሆነበት ሀገር ነው። ሌባውነት ጥለን እንዳናነሳ ደግሞ ህዝቡ በእንደዛ አይነት ማታለያ ቋንቋዎች፣ ብዙ ርቀት በማይወስዱ ቋንቋዎች ለጊዜውም ቢሆን ኢንፍሉዌንስ ይደረጋል። ይሄን በትዕግስት በማስተዋል ካልሄድም በስተቀረ እናንተ እንዳሰባችሁት በቀላሉ የሚሆን አይደለም። እኔም አረጋግጥላችሁ ባለፈው 2 ዓመታት ኢኮኖሚ ላይ የነበሩትን በርካታ ስብራቶች ከእሳቤ ጀምሮ ለውጥ ለማምጣት ሙከራ ተደርጓል። አሁንም ችግር አለ። አሁንም ስራ ይፈልጋል። በፖለቲካው የመጣው ለውጥ ለምሳሌ በመንግስት ሚዲያ ቀላል ኤግዛምፕል ልስጣችሁ። በመንግስት ሚዲያ ጋዜጠኛ ሆኖ የሚጠይቀውን ሰው ይሄ ለውጥ እኮ ለውጥ ያመጣ ብለን ስንጠብቅ የባሰበት ሆነ፣ እናንተ ዝም ብላችሁ ተቀምጣችሁ ብሎ መጠየቅ የሚችል ጋዜጠኛ ስለው ይጠይቃል፣ ሰውየውም ይመልስለታል። እኔ ብሆን እንዲህ ብለ መጠየቅ የቻልኩ እኮ ለውጥ ስለመጣ ነው እንጂ መንግስት በዋልታ ውስጥ በፋና ውስጥ በኢቲቪ ውስጥ እንደዚህ አይነት ጠያቂ ጋዜጠኞች ተሸክሞም ልሸክም አስበው አያውቅም። ለውጥ ከዛ ነው የሚጀምረው። ሌላው ሂደት ነው። ራስን ሳትለውጥ ሀገር መለወጥ፣ ፓርቲ መለወጥ የሚባል ሁኔታ ውጤታማ ያደርግ። ስለዚህ ተቋም ግንባታው አስቸጋሪ ነው። እንዳላችሁት የእናንተ ድጋፍ ያስፈልጋል። ቢያንስ በኢንፎርሜሽን የሚያጭበረብረውን የሚሰርቀውን በየቦታው እያሰረ 4 ወር 5 ወር የሚያስቀምጠውን መረጃ የሰጣችሁን ከተጋገዝን ፈር እየያዘ ይሄዳል የሚል እምነት አለኝ። እኔም በሱ መንገድ እንተጋገዝ። እኛ እንጀምረዋለን፣ እናንተ ብትመጡም አያልቅም። ተቋም ግንባታ ቱልቴከስ ይርስ የጃፓን ኢኮኖሚ ፋውንዴሽን ተቋም ግንባታ ነው። የኮሪያ ኢኮኖሚ ፋውንዴሽን ተቋም ግንባታ ነው። ልማታዊ መንግስት የሚባል ፍልስፍና የለም፣ ቲዮሪ የለም፣ አስተሳሰብ የለም። ሜተድ ነው፣ ችግር መፍቻ ሜተድ። ችግር መፍቻ ሜተድን ተቋም ገንብቶ የፈቱ ሀገራት በምን አይነት መንገድ እንደፈቱ ምሁራኖች የነበራቸው ሚና፣ ፖለቲካል ፓርቲዎች የነበራቸው ሚና እናንተም ብታግዙን ጥሩ ነው ብዬ አስባለሁ። ሁለተኛ ያነሳችሁት ሰላም ነው። ስለ ሰላም ያላችሁ ኮንሰር
ያነሳቻቸው ኢሹዎች ምንም ልዩነት የለኝ ግን የተከበራችሁ የፖለቲካ ሰዎች ባካችሁ ሌላ ሰው ሞቶ ሌላ ሰው ታስሮ እናንተ ሳትታሰሩ ሳትሞቱ ሳትደሙ ስልጣን ማያዝግን አታስቡ አሁን ችግር የሆነው እንደፈለግን እናባላለን እኛ መታሰር የለብንም because እኛ የፖለቲካ ፓርቲ አባል ነን በቲቪ ምን ታወቅ ሰዎች ነን ለማባላት ቀንደኛው ባለቤት እኛ መታሰር ያለበት ግን ሌላ ሰው ነው ብለን እናምናለን እስቲ አስቡት እስካሁን ባያችሁት ግጭት ውስጥ ግጭትን የሚያቀናብሩ ሰዎች እንኳን እነሱ ወንድሞቻቸው ቀስሎ ያቃሉ ልጆቻቸው ቀስሎ ያቃሉ የደሃው ልጅ ማባላት መብት የደሃው ሲታሰር የህግ የበላይነት ማለት ትክክል አንተ ስትነካ ስተት እንደሱ ብዙ የሚያዋጣ አይመስለኝም የሚያዋጣን ነገር የእግር ኳስ ጫዋታን መሰረታዊያን ማወቅ ነው ቀላል ነው ፎርሙላው አምስት አክተርስ አሉ አንደኛው አክተር የሚጫወቱ ቡድኖች ናቸው ቡድን ኤክስ እና ቡድን ዋይ ከሌለ ጫዋታ የሚባል ነገር የለም ባዶ ሜዳ ውስጥ ታስፈልጋላችሁ እናንተ የፖለቲካ ፓርቲዎች የጫዋታው ቡድን ስለሆናችሁ አስፈላጊ አክተር ናችሁ ግን ብቸኛ አክተር አይደላችሁ ሌሎች አክተሮች አሉ ቡድኖቹ የመጫወቻ ሜዳ ያስፈልጋቸዋል የመጫወቻ ሜዳ ከሌለ የሚሆነው ምንድነው ቡድኖች አሉ በቴሌቪዥን ማንቸስተር እና ቼልሲ እንደሚባለው በርቀት የሚያዩ ይሆናሉ እንጂ ሜዳ ውስጥ ገብቶ አይጫወቱም በየቀኑ ሜዳውን ያፈረሰን የሜዳውን መጠሪያ የተጠየፈን ኳስ ጫዋታ የሚባል ነገር ይታል ሀገር ያፈረሰን የሀገር መጠሪያ ዲና ያደረግን መጫወቻ ያስፈልግን ፖለቲካል አኒማል ከሆን መጀመሪያ ሀገር መኖር አለበት መጫወቻ ሜዳ መኖር አለበት የሚለውን ነገር ሁሉም ሰው የሚያምንበት ካልሆነ በስተቀር ሊሆን አይችልም ሶስተኛው የጫወታ ህግጋት ናቸው ሰው ሜዳ ከገባ በኋላ እኔ ፔሌ ስለሆንኩ እኔ ማራዶና ስለሆንኩኝ እኔ ሜሲ ስለሆንኩ በጀም ባስገባ ማኑ አይባልም ማኑ የሚባለው ለመንደር ተጫዋች ብቻ ነው የሚል ፖለቲካ አይሰራም ህግ አለው የግር ከሆነ የግር ጫዋታ ነው የእጅ ከሆነ የእጅ ነው ፋውል ሲሰራ አንድም ቀን ተጫዋች ፋውል ሰርቻለሁ ብሎ ያቀም ሁላችን በቲቪ ያየን በእጁ ነክቶ አልነካውም ብሎ ዳኛ ጋር ግብግብ ነው ፋውል ተሰራ የሚለው ፊሽካ የሚነፋው ዳኛ ነው ዳኛ ያስፈልጋል ኳስ ተጫዋች ስላለ ሜዳ ስላለ ብቻ ሳይሆን ያን የሚያስተዳድር ህግ ያስፈልጋል ያን የሚፈታ ደግሞ ዳኛ ያስፈልጋል አሁን ዳኞች በአለም ባለው ልምምድ ብቻቸውን ስለማይችሉ በቴክኖሎጂ ይታገዛሉ በካሜራ አሁን ያለው ዳኛ ቀደም እንዳላችሁት የሚጎለው ነገር ካለ በመረጃ ማገዝ በአቅም ማገዝ ያስፈልግ ይሆናል ማለት ነው የድሮ እግር ኳስና ያሁን እግር ኳስ አንድ አይደለም ዳኛው ይነገረዋል እዚህ ጋር ላይም በደንብ አስተውል እየተባለ ይነገረዋል ይታገዛል ዳኞች የግድ ያስፈልጋሉ ይሄን በቂ አይደለም ፉትቦል ፌዴሬሽን ያስፈልጋል በሚቀጥለው እሁድ ጎርጊስና ቡና እንደሚጫወቱ ፌዴሬሽን ካልወሰነ ክለቦች ተነስተው እኛ ብቻ እንጫወታለን ካሉ አይሰራም ለዚህ ነው ምርጫ ቦርድ የሚያስፈልገው ተቋም የሚያስፈልገው የኛን ፖለቲካ ስናይ ምርጫ ቦርድ ያራክሳል ኢንስቲትዩሽን ያራክሳል ኢንስቲትዩሽን ስራ ይሰራ አይችልም ይላል ምርጫ ቦርድ አዋጅ ከመቀየር ጀምሮ የምርጫ ቦርድ አባላት እናንተና ወያይተን ይሰራ ነው አንድም በምርጫ ቦርድ ምርጫ ውስጥ ብልጽግና ምን አልነበረው የነበራችሁ ታውቃላችሁ ገልተኛ ሰው ተደራጁ ሐሳብ አቀረቡ ኦነግ ያቀረበውን አብን ያቀረበውን ሌላ ፓርቲ ያቀረበውን ነው እኛ ቦርድ ያልነው የነበራችሁ ታውቃላችሁ አሁንም ቦርድ ነኝ ብሎ ምን እንደሚሰራ ወደፊት ደግሞ ገማ ምን ያው ጉዳይ ነው የፖለቲካ አቋም የሚያራምድ ስንት ሰው አለ ቦርድ ነኝ ይላል በፍርድ ቤት እንደዛ አድርገናል በሰባዊ መብት ኮሚሽን እንደዛ አድርገናል እንዳጠረጥሩን እንኳን ከእናንተ ጋር የተገፉ ሰዎችን እንዲመሩ አድርገናል እነሱን ቀረብ ብሎ መደገፍ ማገዝ ነው የሚያስፈልገው እዚህ ያለን ሰዎች ተቋም እየናቀን ህግ እየናቀን ህግ የሚያስከብሩ ሰዎች እየናቀን ስለ ዲሞክራሲ ብንናገር ሰሚም አይኖርም ወደፊትም ዲሞክራሲ ማረጋገጥ አይቻልም አምስቱን ህጎች ማክበር አስፈልጊ ነው የናንተ ማራዶናዎች ቤታቸው ያዟቸው በኢትዮጵያ ውስጥ የተለየ ማራዶና የለም እኔም አንተም የሚዳኘን ህግ ነው እኔም ካጠፋው ፍርድ ቤት መሄድ አለብኝ ለምን ታዳህን ካመናችሁ ዝም ብላችሁ ከፍታችሁ ተዋችሁ ካላችሁ
ኮሽ ባለ ቁጥር ካሰር መልሰን ወደ ነበርንበት ስለምን ሄድ ትንሽ መታገስ ለሚያስፈልግ ያን ብናደርግ ህዝቡም ይገነዘባል የሚል ሐሳብ ተነበረን እንጂ አቶ አዳን እንዳነሱት የሚያሳስር ማስረጃ ጠፍቶ ነው እንዴ ሁላችሁም ተጣቁት አይደለም በየአደባባዩ የነበረው ሁኔታ እዛው ላይ የተወሰነ የአቶ አዳንን ነገር ለማንሳት አብዛኛው ሐሳቡን አከብራለሁ በተለይ ለሰላም ትግል ያለውትን አቋም እኔ ማደንቃለሁ ግን ቢስተካከል ብዬ ማስባቸው አንደኛ ፓርቲያችን የሰላም ታጋይ ሆኖ ሲያበቃ ታስረ ያሉት ፓርቲው ቢታሰርሱ እዚህ ምን ያደርጋሉ ከፓርቲው ውስጥ እኮ ግለሰቦች ነው የታሰሩት እንጂ ፓርቲውና እርሱ አሉ ለኛ ከፓርቲው ጸበ የለንም ማለት ነው ጸበ ያለን ከግለሰቦች ነው ግለሰቦቹ ምን ነገር አልሰሩም ባልተሟላ ማስረጃ ያሉት እርሶ ዳኛ እርሶ ከሳሽ ከሆኑ ደግሞ ፍትህ የለም እርሶ ለጓደኞቻቸው እንትን በደል አልፈጸሙም ብለው መከራከር ይችላሉ ከሳሽ ደግሞ በደል ፈጽመው ብለው ይከራከር የፍትህ ስርዓቱ ደግሞ የሚወስነውን ጉዳይ ውሳኔ ይወስን እንጂ እኛ ራሳችን ችግር የለም ካል አይሆንም ሌላም ማይገባይ ነገር ግን ሰሞኑን ብልጽግናዎች ጋር ተሰባ ነበርኝ ከራሴ ፓርቲ አማራሮች ጋርና በጣም በርካታ ሰዎች አስረናል ከንቲባ አስተዳዳሪ በጣም ብዙ ይታሰር ያለው ይቀጥላል አሁን በዚህ ጉዳይ ውስጥ እጁ ያለበት የትኛው ማማራር ይታሰራል ይጠየቃል በህግ ሰው ያሳረደ ቤት ንብረት ያሰደመ ከንቲባ የሚባል ነገር አይሰራም እና እኛ ላይ ብቻ ነው ወይ እስሩ እኛም ማዘስ ለምትችሉ ነው ወይ የሚል አከራካሪ እሾች ተነስተው ነበር በእኛ ውስጥ በዚህ ግጭት እና በሰው ግድያ ውስጥ እጄ እንዳለበት ከተረጋገጠ እኔም ፍርድ መቅረብ አለብኝ ይሄ ብቻ ኢትዮጵያን የሚያድነው እንጂ የኛን ኮብራ ሚነዳ ማይጠየቅ የሆነ ፓርቲ ማከላይ ኮሚቴ ሆነ ማይጠየቅ ታዳ ማን ይጠየቅ ለአቶ አዳነ ያለኝ ጥያቄ የርሶ ፓርቲ ሰላማዊ ከሆነ እዚህ ያላችሁ ታሰረብን ያላችሁ ሰዎች ፓርቲዎቻችሁ ሰላማዊ ከሆኑ ብልጽግና እንዳልኩት ሰላማዊ ከሆነ ማን ነው አገር እያተራመሰ ያለው ታዳ ሰይጣን ነው ከሰማይ ላይ ዱብ እያለ የወረደ ህዝብ እያጋደለ ያለው መቼስ ሐሳብ አይደለም ሰው ታርዶ እያየን ነው ሐሳብ አይደለም ሀብት ወድሞ እያየን ነው ይሄንም ያደርገው ብልጽግና ውስጥ የተሰገሰገ ሌባና እናንተ ውስጥ የተሰገሰገ ሌባ ነው ሁሉንም ካላጠራን በስተቀረ በእኛ ልክ የታሰረበት የለም አሁን ከፓርቲ በቁጥር በእኛ ልክ የታሰረበት የለም በዚህ ሁኔታ አንዳንድ ቦታ እኮ ዘሆል ካብኔ ያሰርንባቸው ከተማዎችና ወረዳዎች አሉ በቁጥር ከመጣ አብዛኛው የታሰረው የብልጽግና አመራር ነው ቀጥሎ ፖሊስ ነው ይቀጥላል አሁን እኛ ማይነካብን የኛን ታርጋ የለጠፈ ሰው ሁሉ እናንተ ማይነካብን ካላችሁ ቤት በኩል ታዳ ኢትዮጵያ ውስጥ ምትሉትን ምትመኙትን ሰላም እናመጣለን ወንጀለኛ አይኑር የሚል መግባባት መፍጠር ነው የሚሻለው ይሄ እንደተጠበቀ ሆኖ የሐሳብ ነጻነት እርሶንም ቢሆን አይችሉም ማለት መብት ይኖርናል እንዴ በጣም ብላችኋል እኮ ከዛም በላይ ብላችሁ ይለ እንዴ ከዛም በላይ እኮ በጣም ብዙ ብላችኋል ምን ተናግሬ ያቃሉ ሚሳደቡ አለ እኮ ልክ አብሮ የቆሎ ጓደኛ ይመስል ሲሳደብ ይምርኩ አለ ተናግሬ ያላቀም እንዳሉት ነው መፈቀድ አለበት እሱ ምንም እንኳን ኢትዮጵያዊ ጨዋነት ያለበት ውይይት አስፈልጊ ቢሆንም በዚያ ብለን ያሰርነው ማሰር ያለብንም ሰው የለም ሁለተኛ ያነሱት ቁም ነገር እስር ቤቱ ከጤና ጋር ምቾት ጋር ያነሱት ጉዳይ ይሄም ስትሪክትሊ መታየት ያለበት ነው እኔ እስካሁን ያለበት ነገር አላቀም ፎሎ አደርጋለሁ ማንንም ሰው በእስር ምክንያት እንዲጎዳ አንፈልግም በፍጥነትም ፍርድ ቤት ቀርቦ አንዳንዱ በዋስ መታየት ያለበት ካለም ቢታይ ችግር የለም እዚህ ጋር ግን ጥንቃቄ የሚያስፈልገው ነገር በዚሁም ለህዝብ መልእክት እንዲሆን እኔ ጋር ሽማግሌ አድራይቶ በመላክ እኔ ጋር ሰዎች አድራይቶ በመላክ ጉዳዩን ለመፍታት የምታስቡ ሰዎች ቅንነታችሁን አደንቃለሁኝ ግን አንድ ያልገባችሁ ሚስጥር አለ እኔ የእናንተ ፓርቲ አባላት አጥፍተሃል ይቅርታ ጠይቅ ብትሉኝ ዝግጁ ነኝ ናና ፍርድ ማረሚያ ቤት ያያቸው ብትሉኝ ዝግጁ ነኝ የነሱን እስር በአንድ ቀን መጨመርም በአንድ ቀን መቀነስም ግን አልችልም በሽምግልና ሲፈልግ የሚፈታ ሲፈልግ የሚታሰር ከሆነ ምን ያረጋል ዲሞክራሲ ካጠፋ
የህግ ስርዓቱ ብቻ ነጻ ያደርጋል ወይም ፍርደኛ ያደርጋል እንጂ እኔ ጋር ሽማግሌ በመላክ የሚፈታ አርጋችሁ ምታስቡ አይሎችም በዚህ ምታስቡበት አልችልም እኔ ምህረትና ይቅርታ እንደ መንግስት የሚያሰጥ ጉዳይ የፍርድ ፕሮሰስ ካለቀ በኋላ በዚያ የሚታይ ከሆነ መንግስትን ምህረት አርግ ይቅርታ አርግ ሊባል ይችላል በወንጀል ጉዳይ ላይ ያለን ሰው ግን እኔ ስፈልግ ይቅርም ልስፈልግ የማስር ከሆነ አደገኛ ነገር ነው ይሄን ባይታሰብ ጥሩ ነው በግል ከማንም ጸብ የለኝም በግል ወቀሳ ካለም ይቅርታ ለምጠይቅ ዝግጁ ነኝ የፍርድ ስርዓት ኮምፕሮማይዝ ማድረግ ግን አልችልም ይሄ እንደተጠበቀ ሆኖ በኋላም ከካላሲ ሰዎች ጋር እናጋግራለሁ የማንኛውም ፖለቲካ አመራር ተጠርጣሪ ሰው ጉዳዩን በዋስ ውጭ ሆኖ መከታተል የሚያስችል ነገር ካለ የፍትህ ስርዓቱ ደግሞ ህጉን ተከትሎ ማድረግ አለበት መጫን አያስፈልግም ወንጀሉን በትክክል በማስረጃ ማየት በዋስ የሚታይ ከሆነ በዋስ ማየት በፍጥነት ፍርድ መስጠት የሚቻል ከሆነ መስጠት በዚህ ጉዳይ የፍትህ ስርዓቱ ሚናው መጫወት አለበት እኛም ድጋፍ እናደርጋለን ካላግባብ ሰው ሁለት ወር ሶስት ወር እንዲታሰር አንፈልግም ፍላጎት እሱ አይደለም ግን ያለን ሲስተም ይሄው ነው ይሄን ሲስተም ይዘን ምናልማቸውን ምርጥ ምርጥ ህልሞች እውን ማድረግ እንቸገራለን ተቋም ስላልገነባን በሰዎች አያያዝ በእስር ቤት ጉዳይ ጥራትና ከደህነት ጋር የሚያያዝ መሰል ጉዳዮችን በፍጥነት እንፈታለን ግን አንድ ፋሽን አለ ቁርስ ምሳራታቸውን ስልቅጥ አድርገው ይበሉ ፍርድ ቤት ሲወጡ ምግብ አልበላሁም አይነት ጫወታ ይሄ ፋሽኑ አልፏል ይሄ እንደዚህ አይነት አመጽ ማስነሳያ መንገድ ፋሽኑ አልፏል አዳዲስ እንኳን ታክቲክ መፍጠር ያስፈልጋል የነበረውን ታክቲክ መድገም ብዙ አስፈልጊ ስላልሆነ እሱ አይሰራ እኛ በተቻለ መጠን እስር ቤቱ ንጹህ እንዲሆን የሚያስፈልጋቸው እንዲሟላ ማክሲመም ኤፈርት እናደርጋለን አገር አቅማ በፈቀደ መጠን የፍትህ ስርዓቱን ግን ወንጀል ሰርተ ባልበላም ወንጀል ሰርተ በሆነ ምክንያት ሊቀመንበር ነኝ ሲሲ ነኝ በሚል የሚፈታ ነገር እንደሌለ ደግሞ በደንብ ከግምት ውስጥ ቢገባ ጥሩ ይመስለኛል ሰላምን በፓርቲ ፍላጎት በመንግስት ፍላጎት በእኛ ፍላጎት ብቻ ማከናወን አንችልም እኛ ያለን ፖሊስ እኮ 100 ሺህ ገደማ ነው ያለን 100 ሚሊዮን ነው እያንዳንዱ ሰው እያንዳንዱ ሰፈር ራሱ መጠበቅ አለበት ሰላሙ ማረጋጋት አለበት ሰው ለሰላሙ እያንዳንዱ ዜጋ እናንተን ጨምሮ መትጋት አለበት ያ ከሆነ ብቻ ነው የተሟላ ሰላም ለናመጣ የምንችለው የሚለው ጉዳይ ቢታሰብ በጋራ ብንሰራ ብንወያይ ጋፖች ካሉ እየፈታን ብንሄድ ጥሩ ነው ለታረደ ሰው ሳንጨነቅ ለተቃጠለው ሀብት ሳንጨነቅ የኢትዮጵያ ህልውና አደጋ ውስጥ መግባቱ ሳያስጨንቀን ከበደ ተሰማ ታሰረ የሚል ጉዳይ የሚያስጨንቀን ከሆነ ግን የፕራዮሪቲ ችግር አለብን ማለት ነው ታስሮ ካላግባብ ከሆነ በኋላ ይቅርታ መጠየቅ ይሻላል ሰውየው አሁን እኮ ጉዳዩ ያለቀ አይደለም አጫሉ ከተገደለ በኋላ እኮ ሊስቶች አሉ ይቀጥላሉ የሚባሉ ሊስቶች ነበሩ ከዚህም ከዚያ የሚገደል ሰው ብዙ ነው ያ የሚገደለውን ሰው ጠብቀን ህይወቱን ማዳን ካልቻል በአጫሉም እያለቀስን በሌላውም እያለቀስን መቀጠል የለብንም በእንደዚህ አይነት ጊዜ ሚስቴክ ሊፈጠር ይችላል በፍጥነት እየፈታን መሄድ እንሞክራለን አቶ አዳንም ከዚህ አንጻር ቢመለከቱት ጥሩ ነው ሽግግር መንግስት ሐሳብ ማቅረባችሁ ብዙም ይቆረቆር ነገር አይደለም ትችት ማቅረባችሁም ይቆረቆር ነገር አይደለም የመሰላችሁን በሰላማዊ መንገድ ማቅረብ መብታችሁ ነው ሐሳብ እስከሆነ ድረስ የግለሰቦች ኦፒኒየን ሳይሆን በማስረጃ በሁኔታ የተተነተነ ሐሳብ እስከሆነ ድረስ ምንም ችግር የለም በዛም ደግሞ ሰው መጠየቅ አንፈልግም ጥፋት ካለም አብረን ይያረምን ምን ይሄን ነው የሚሻለው እንጂ እስሩን ብቻ ካጎላ ነው እናንተ መኖር እኮ አትችሉም መስሏችሁ ነው እንጂ ከብልጽግና ሊስት ከሆነው ሰው እኩል ከእናንተም እኮ ሰው ሊስት ሆኗል የሚገደል ይሄ ሰላም ለሁላችን ነው ለአንድ ወገን አይደለም እና ሰላሙን በጋራ ማስጠበቅን ብናስብ ነው የሚሻለው አቶ አዳነ ላነሱት በፍጥነት ግን መፍትሄ ያገኘ ይሄዳል ብዬ ተስፋ አደርጋለሁ ደቡብ በሚመለከት ብዙ ነገር ነው ያነሳችሁት እንግዲህ ሁላችሁም እንደምታውቁት ደቡብ ክልል ውስጥ ኦልሞስት ሁሉም ዞኖች ሄጄ ውይይት አድርጌያለሁ ለነሱም ነግሬያቸዋለሁ ጠቅላይ ሚኒስትር ሆኖ ደቡብ ህዝቦች ጋር እንደኔ ውይይት ያደረገ የለም በሁለት ዓመት ሳይሆን በ20 ዓመት የለም
ጊዜው ሲጃው ያይቻቸዋለሁ በርካታ ጥናት አካሂጃለሁ ገና መጥቼ በማግስቱ እኮ ነው ካለቀከን የሚለው ሐሳብ ባካቹ ጊዜ ስጡኝ ይያልኩ ይለመንኩ ነው ቆየውት እንደምታቁት አሁን ዋናው ችግር ብልጽግና ነው ዋናው ችግር እኛ ውስጥ ያሉ ሰዎች ገና ለገና ፕሬዝዳንት ለመሆን ነው የሚያጣደፉት ጉዳዩ ይሄን ገምግመን ለህዝብ ናችሁ ለህዝብ እድገት አልቆማችሁም ብለን ሁለት ሶስት ቀን ጊዜ ውስጥ ገምግመናል አሁን እየገመገሙ ነው ያሉት ግን እነሱ ብቻ አይደሉም በእናንተም ወገን በርካታ ችግር አለ ስትራክቸሩን ቁጭ ብሎ መፈተሽ የህዝብን ፍላጎት ማየት ችግር የለበትም ግን የግል ጥቅም ለማሟላት ተብሎ ህዝቡን የሳትራት ማለት ትክክል አይደለም እሱን ህዝብ ያወያየን ነው እነተኛ ቀን ሐሳብ ካላችሁ እናንተም ገብታችሁ ማገዝ ነው ደቡብ ላይ ሁለት ሶስት ክልል ማድረግ ልማታችን ላይ ኢምፓክት ያመጣል ብሎ ህዝቡ ካመነ ችግር የለውም ችግሩ ግን የሆነ ያለው እና ይለመንኳቸው ወላይታ ሁለተኛ ከጋሞ ህዝብ ጋር የማይኖር ይመስል ገና ለገና ክልል ለመሆን ወላይታና ጋሞን ምናፋጅ ከሆነ ስልጤና ጉራጌን ምናፋጅ ከሆነ ከምባታና ሀዲያ ምናፋጅ ከሆነ ክልልም ብንሆን እኮ ሰዎች ጎረቤቶች ናቸው ቤተሰብ ናቸው አብረው ይኖራሉ ይሄ ነገር ይቅር የሚል በጣም ጊዜ ወስደን አወያይተናል አሁንም ያወያየን ነው ውስጣችን ያያየን ነው እናንተም ብታግዙ ጥሩ ይሆናል ከዚሁ ጋር ተያይዞ በደቡብ በኦሮሚያና በአማራ ነው ጎልቶ የተነሳው ሌሎች ክልሎች ካለም ከብልጽግና ጋር ትነጋገራላችሁ ከነገ ጀምሮ የኦሮሚያ ብልጽግና ጽፈት ቤትና ፕሬዝዳንት የአማራ ብልጽግናና ፕሬዝዳንት የደቡብም እንደዚሁ ቁጭላችሁ መነጋገር አለባችሁ ይሄንን አቶ ብናልፍ ብታመቻች ለምሳሌ 40 ምንጭ ላይ ሰው ታስሯል ቢለውን ጉዳይ አሁን መልስ ሰጥ ይቸገራል በደቡብ ክልል የሚንቀሳቀሱ ፓርቲዎችና እንገኛ ፓርቲዎች እዛ ያሉ ከመንግስት ጋር ሆነው ቁጭ ብለው የታሰረ ሰው ካለ የተገረፈ ሰው ካለ የተጎዳ ሰው ካለ እየፈተሹ ባስቾካይ ማስተካከያ እርምጃ እንዲደረግ በርሶ ኩን ሪፖርት እንዲመጣ እንደዚህ አንፈልግም እኛ ሰው እንዲገረፍ እንዲደበደብ አንፈልግም ግን ሁሉን ጉዳይ ስለማናቅ አሁን እዚህ መልስ በሰጥ ስለምትቸገር የደቡብ ከደቡብ ጋር የአማራ ከአማራ ጋር የኦሮሚያ ከኦሮሚያ ጋር ተነጋግራችሁ አቶ ብናልፍ ሰብሰባ ሪፖርት ከሰጠኝ በሚቀጥለው ፕሬዘንት አደርግላችኋለሁ ያለው ሁኔታ የደቡብን ከእናንተም ጋር ከደቡብ ክልል ፓርቲዎች ጋር ተወያይቼበታለሁ ከዚህ ጋር ብቻ አይደለም በደቡብ ፓርቲዎች ስንወያይ አሁን አባቴ እንዳነሱት ህዝቡ አንድ ነው አንድ መሆን አለበት ጊዜው አሁን አይደለም የሚል አቋም ያላቸው ሰዎች አሉ። የህዝብ ጥያቄ ነው መታፈን የለበትም ይሉ አሉ። ተቃዋሚ ፓርቲ ሆነው ብልጽግና ውስጥም አለ። በየመድረኩ የነበረው ውይይትም ያሳየው ይሄንን ነው። እና ይሄን ማቀራረብ ያስፈልጋል። በዛው አግባብ ይሄን መሆኑ ታውቆ የእናንተም ድጋፍ ቢደረግ መልካም ነው። ምርጫን በሚመለከት ኤግዛክትሊ እንዳሉት ምርጫ ፕሮሰስም አውትካም ነው። የአንድ ቀን ስራ አይደለም። ባለፈው ምርጫ ይደረግ እኛ ስንል የነበርንበት ምክንያት እንዳነሳችሁት 46 ፓርቲዎች መደረግ የለበትም ብለው 6 ፓርቲዎች መደረግ አለበት ካሉ በኋላ አሁን በሚዲያ ላይ ግን የሚታየው ብልጽግና ምርጫ መደረግ የለበትም የሚል አቋም ይዞ ሌሎቻችሁ ደግሞ መደረግ አለበት ያላችሁ በሚመስል መንገድ ነው ኮሙኒኬት የሚደረገው ምርጫ አይደረግ የሚሉ ኃይሎች ከዚያ ፊት የነበሩት ቀላል የማይባሉት ምርጫ ቢደረግ የሚቆመው ቦታ ስለሌላቸው ምርጫ ሳይደረግ እኔ እንትና ፓርቲ ሊቀመንበር ስለሆንኩ ስልጣን ስጡኝ ስልጣን ብቻ ነው ጉዳዩ ምርጫም አያስፈልግም ዲሞክራሲም አያስፈልግም ለዚህ ሽግግር መንግስት የሚሉት ሐሳብ ቢኖራቸው ሐሳባቸውን ኦርጋናይዝ አድርገው ለአንድ አመት ምርጫ እንኳን እናንተ ብልጽግና ይሄን ሁሉ ሪሶርስ ይዞ መዘጋጀት በጣም ከባድ ተዘጋጅቶ አሰልጥኖ ሐሳብ ለይቶ ለህዝብ መቅረብ ነው ተገቢ የነበረው አይደረግ የሚለው ሁሉ የነበረውን ሲቹዌሽን በማየት አይደለም ከተደረገ ምንም ተስፋ የለኝም ካልተደረገ ግን ዘመኑ አልቋል ህግ አብቅቷል ብዬ ስልጣን ማግኘት ይችላልው የሚል ሐሳብም አለ ኮሮና ከመጣ በኋላና በጋራ ካየን በኋላ ደግሞ ነምበር 1 ተቃዋሚ መጀመሪያ አይደረግ ብሎ እጅ ያወጣ ሁሉ እንዴት ምርጫ በኮሮና ምክንያት ይሰረዛል ሲል ነበር ስለዚህ ሁሉም ውሳኔ ተቀባይነት የለውም ይደረግም ቢባል አይቀበልም አይደረግም ቢባል አይቀበልም ማለት ነው ለዚህ ነው የ46 እና 6 ጉዳይ ያለው ከትግራይ ክልል ጋር ተያይዞ ዶክተር አረጋዊ አንስተዋል የኛን ፖዚሽን ነው እንዲያቁም ፈልገው
በትግራይ ክልል ግጭት እንዲነሳ ወይም ከአማራ ወይም ከኤርትራ ወይም ፌደራል መንግስት ግጭት እንዲያነሳ በጣም ይፈልጉ ኃይሎች አሉ። እንደዚሁ ከመንሸነፍ በጉልበት ተመታን በሚል መጨረሻችን ይደምደም የሚል ሐሳብ ያላቸው ሰዎች አሉ። እኔ ለርሶ ላረጋግጥ እንፈልገው ከትግራይ ክልል ጋር ውጊያ የመክፈት ፍላጎት የለኝም። የትግራይ ክልልም የጥይት ድምጽ መስማት ይበቃዋል የሚል ምን መታለኝ በቂ ጊዜ ወስዷል በየስለማስብ ለዚያ ህዝብ ክብርና ለዚህ እምነት ሲባል ደሞ እርሶ እንዳሉት በርካታ ችግሮች ያጋጥሙ ቆይተዋል። አሁን መምረጥ ነው። እኛ ብዙ ነን፣ ገንዘብ አለንና ፌደራል ነን፣ ፖሊስ አለ፣ ወታደር አለን ብለን ከገባን ያው እንደምታቁት እነዚህ ማስገደል እንጂ መሞት የማያውቁ ሰዎች አይሞቱም። ውጊያ ደሞ ሰው አይመርጥም። አርሶ አደርም ይገላል፣ ሴትም ይገላል፣ ህፃን ይገላል። ሰው ከምንገድል ህዝቡ ገብቶት ጉዳዩን በሰላማዊ መንገድ እስኪፈታ ብንታገስ ይሻላል የሚል ጽኑ እምነት ነው እኛ ያለን። በቂ ኪሳራ ስለሆነ እኔ በእድሜ አብዛኛዎቻችሁን ባላክልም ኤርትራ ስመላለስ ያየሁት ነገር ያ የ30 ዓመት ውጊያ ኪሳራ እንደሆነ ነው የገባኝ። ምንም ትርፍ ላይ ያመጣ በየተራራ የፈሰሰው ደም ያሳዝነኛል። ያንን ስህተት መድገም አለብን ብዬ አላስብም። ጠቃሚ ነው ብዬም አላስብም። ለጊዜው ነው ሆያ ሆየው እንጂ ከታገስን ሁሉም እየረገበ ቦታ መያዙ አይቀርም። ባረና ውስጥ ዋጋ የምትከፍሉ፣ በቲዲፒ ውስጥ ዋጋ የምትከፍሉ ሰዎች ካላችሁ ለህዝባችሁ የምትከፍሉት ዋጋ እንደሆነ አርጋችሁ ማየት አለባችሁ። ለግላችሁ አይደለም፣ ለዚያ ህዝብ ሰላም ሲባል የሚከፈል ዋጋ አርጋችሁ ማሰብ ጥሩ ነው። ብዙ ጊዜ ፕሮቮክ ይደረጋል ባይዘው የግጭት እንዲፈጠር ፌደራል መንግስት መታ እንዲባል ይፈልጋል። እኛ እነዛን ጥፋተኞች ብቻ ለይተን የምንመታበት ሁኔታ ቢመቻች ኑሮ ባልጠላም፣ ህዝቡን ግን የዚያ ግጭት ሰለባ ማድረግ አንፈልግም። በዚያ ምክንያት እንታገሳለን። ምርጫ በሚመለከት መጀመሪያ መስተካከል ያለበት በትግራይ ክልል ምርጫ እየተደረገ ነው የሚል የፖለቲካ ፓርቲ አመራር ሆናችሁ ማንሳት ትንሽ ከባድ ይመስለኛል። ሰው የእድር ምርጫ ሲያደርግ ወይም የድርጅት ጉባኤ ሲያካሂድ ወይ የሆነ ስብሰባ አካሂዶ ቅድም እንዳደረግነው ጥቆማ፣ አቶ ሙሳ እንደጠቆመው አይነት ጥቆማ 7 ሰዎች ፔፐር ያቅርቡ ካለ ሁሉም ምርጫ ብለን የምርጫ ስያሜ መስጠት ተገቢ አይመስለኝም። ምርጫ ህግ አለው፣ ስርዓት አለው። እኛ ምርጫ እንዲደረግ የነበረን አቋም ታውቃላችሁ። ኮሮና አስቀረው አሁን ቢበዛ እንደኔ እምነት 9 ወር 10 ወር ነው ምርጫ ቢቆይ። በትግራይ ክልል ያለው አሁን ያለው የእንቅስቃሴ ለምርጫ ቦርድ ጥያቄ አቅርበዋል። ምርጫ ቦርድ ምላሽ ሰጥቷል። የቀረውን ጉዳይ ፌዴሬሽን ምክር ቤት የሚያይ ይመስለኛል። ብዙ አያስጨንቀኝም። እኔ ለምን አያስጨንቀኝም? የፌዴሬሽን ምክር ቤት እስከሚቀጥለው ምርጫ የዛሬ 9 እና 10 እስከሚደረግ ምርጫ ድረስ በክልልም በፌዴራልም አሁን ስልጣን ላይ ያሉ መንግስታት ይቀጥሉ ብሎ ወስኗል። በሌላ ቋንቋ በትግራይ ክልል ውስጥ ቲፒኤልኤፍ እስከሚቀጥለው ምርጫ ድረስ ይምራ ብሎ ፌዴሬሽን ወስኗል። ቲፒኤልኤፍ የሆነ ድራማ ሰርቶ ተመልሶ መጥቶ ነኝ ቢል እስከሚቀጥለው ዓመት ድረስ ውሳኔ እየደገመ ያለው እንጂ ምን ትርጉም የለውም። ችግር የሚፈጠረው ቲፒኤልኤፍ ዲሞክራሲያዊ ምርጫ አድርጎ ስልጣኑን ለአረና ከሰጠ ያኔ እንጋጫለን። ቢኮዝ አረና እስከሚቀጥለው ዓመት ድረስ መንግስት መሆን አይችልም። ግልጽ ነው አባባሌ። የትግራይ ክልል መሪ አረና የሚሆን ከሆነ በምርጫው ተወዳድሮ ያኔ ከፌዴራል መንግስት ጋር ጸብ ይፈጠራል። ቲፒኤልኤፍ ግን ወረቀትን በትኖ ይሁን የሆነ ጉባኤ አካሂዶ ይሁን የሆነ የእድር ስብሰባ አካሂዶ ይሁን መልሶ ቢመጣ እስከሚቀጥለው ምርጫ ድረስ ፌዴሬሽን ምክር ቤት ኦልሬዲ ቆይ ብሎታል። በሂደቱ የሚያጠፋው ጉልበት፣ የሚያጠፋው ጊዜ፣ የሚያጠፋው ገንዘብ ጎጂ ነው ወይ አይደለም ህዝቡና ድርጊቱ ሊገመግመው ይችላል። ለዚህ ድራማ የምናወጣው ገንዘብ አይኖርም። በድራማው ሂደት ህግ የሚጥስ ከሆነና ፌዴሬሽን ምክር ቤት የሚወስን ከሆነም መንግስት የሚያየው ጉዳይ ይሆናል። በእኛ በኩል ግን ምርጫ አደርጋለሁ ሰው ባለ ቁጥር የሆነ ባወራ ቁጥር ወደ ውጊያ የምንገባ ከሆነ በጣም በርካታ ኢሹ ስላለን የጀመርነውን ነገር ያዳፍናል። የኢትዮጵያ መንግስታት ባህሪ ደግሞ እንደምታውቁት ወደ ውጊያ ሲገባ
ውጊያለብኝና ዝም በሉ ይላል። ይሄኛው መንግስት ማለት አይቀርም እንዳትሸወዱ። ከጀመረው ውጊያለብኝና ዝም በሉ ብሎ ዲሞክራሲን ይገላል። የልማት ጉዳያችን ይቆማል። የትናንትናው ጥፋት ይደገማልና ትንሽ በሰከነ መንገድ ማየት ያስፈልጋል ጉዳዩ። ግን ብዙ የሚያስጨንቅ አይደለም። This is non-essential. የኢትዮጵያ ፖለቲካ ዋናው ችግር essential በሆነ ጉዳይ ላይ ፎከስ ማድረግ ሳይሆን non-essential በሆነ አጀንዳዎች ላይ ማተኮር ነው። አሁን ይሄ የድርስ ብስብ ምንም ትርጉም የለውም ለኔ። እኛ አጀንዳ አድርጌ የማየው ጉዳይ አይደለም። የሚያስጨንቀኝ እኔ ያሉ ሀገር የኔሽን ቢልዲንግ ትርክቶች ያስጨንቁኛል እንጂ እንደዚህ አይነት ጉዳይ ብዙ ማስጨነቅ የለበትም ብዬ ነው ማስበው። በዚያ ቢታይ ጥሩ ነው። የጣና ጉዳይ ይታሰብበት ያሉት በጣም ነው የሚታሰብበት። ለጣና ትልቁ መፍትሄ ችግኝ መትከል ነው። እርሶም ችግኝ የመትከል አሪያ እንዲሆኑ አደራ ማለት ፈልጋለሁ። ይሄ ከእንቦጭ ጋር የሚያያዘው ያው በቅርበት እዛ አካባቢ ስላሉ ያውቃሉ ብዬ አስባለሁ። እንቅስቃሴዎች አሉ በክልል ደረጃም በፌደራል። ግን የእንቦጭ ዋናውን ፕሮብለም ካልፈታን በስተቀር እዛ በየቀኑ በማሽን ሞከር በሰው ኃይል ሞከር እኔም በአካል ይጃይቻለሁ። ምክትል ጠቅላይ ሚኒስትሩ ተደጋጋሚ ሄደዋል። በእንደዛ መንገድ አቴንሽን እንዳጣ ለማስመሰል ለአጀንዳ የሚሞክሩ ሰዎች አሉ። ግን በእኛ በኩል ጣናም የሌሎች ማይቆቻችን መጠበቅ አለባቸው። እነሱን ይጠበቁ። ዋናው ስራ ችግኝ መትከል። ፖለቲካ ፓርቲዎች ደግሞ ችግኝ መትከል አትወዱም። ነውር ይመስላችኋል። ይሄ የመንግስት ጉዳይ አድርጋችሁ ስለምታስቡት ነውር ይመስላችኋል እንጂ ችግኝ እየተከላችሁ ችግኝ እያስተከላችሁ ብትሄዱ እዛ ያለው አሁን የጣና እንቦጭ ዋናው ችግር ማዳበሪያ ባለፈው እንዳነሳሁት ከተራራም የሚወርድ ነው የሚበላው። ችግኝ ብንተክል እየተቀረፈ ይሄዳል። ሌላውን በጀት በጀተን እየሰራ እንገኛለን። እንደሚባለው አይደለም። ማክሲመም ጥረት እያደረግን ነው። ግን አት ታይም በጣም ብዙ ችግር ያለበት ሀገር ስለሆነ ሁሉም ችግር መፍታት አይቻልም። ህዳሴን ካልጨረስን እያል ህዳሴ ደግሞ በጣም ከፍተኛ ሀብት እየፈለገ ሁሉንም በየቦታው የምናያቸውን ችግሮች እንፍታ ቢባል የራሱ የሆነ ገንዘብ ብቻ አይደለም የጊዜም ሊደርሺፕም ኢሹ ስላለ መሆኑ ታሳቢ ቢደረግ እንደ ኮንሰርን ግን ትክክለኛ ሀሳብ ነው። ሀይቆቻችን የነበሩት መጠበቅ አለባቸው። አዳዲስ ደግሞ እየፈጠርን መሄድ አለብን። አርተፊሻልም ቢሆኑ መፈጠር ያስፈልገዋል ብዬ አስባለሁ። አዲስ ሰው የተማረ ሰው የተለየ ሀሳብ ያለው ሰው ለማየት ፍላጎት የለውም እኛ ሲስተም ያንንም ዛሬም። አሁን ተነስቼ እኔ ከእናንተ ውስጥ ሁለት ሰው ሚኒስትር ባደርግ የመጀመሪያው ጣጣ የሚፈጠርብኝ ቤቴ ውስጥ ነው። ዝግጁ አይደለም። ብቃት ያለው ሰውም እያየ ለመቀበል ዝግጁ አይደለምና የዚያ ተቀጽያ እንዳይሆን በአንድ በኩል ብቻ የአርበኛና የባንዳ በሚል ሮንግ ሜሴጅ እንዳናስተላልፍ። እሱም ይኖራል በውስጡ፣ ግን እሱ ብቻ ባይሆን ብዬ ነው። የየክልላን ስቻለው ከኢህአፓ ጋር ተያይዞ የቸና የሸ ጉዳይ በሚያስኮርፋችሁ መንገድ ተገልጾ ከሆነ በጣም ነው ማዝነው። ለኢህአፓም ለመኢሶንም ለያ ትውልድ ኢንጀነራል ለነበረው ሙቭመንት ክብር አለኝ። ደካማ ጎኖች ደግሞ እንዳሉ በደንብ ፊል አደርጋለሁ። ለምሳሌ ቸና ሸ ብቻ ሳይሆን በእርሶ ፓርቲ ውስጥ ከነበሩ ከፍተኛ አመራሮች በዘሩ ክሸንና በጌታቸው ማሩ መካከል ብርሃነ መስቀል ጀምሮ የነበረው ክርክር በዝርዝር ሳነብ ያሳዝነኛል። 60 ሰዎች የገደለው ደርግ ፋሽስት ነው ወይስ ፋሽስት አይደለም የሚል ስም ለመስጠት ደርግን እንደግፍ ወይ አንደግፍ፣ በከተማ ነው በጫካ እንታገል ለሚል ክርክር ጌታቸው ማሩ መሞቱ ያሳዝነኛል። ያ ጊዜ ትውልድ በጣም ኢሞሽን የሚያጠቃው እና በጣም ለአይዲያ የተቸነከረ እንደሆነ ፊል አደርጋለሁ። ግን ፓርቲዚያን ፈጥራችኋል ኢትዮጵያ ውስጥ። አሁን ያለውን እንቅስቃሴ እኛንም ጭምር በማምጣት ትልቅ ሚና አላችሁ። ብዙ ትምህርት የሚወሰድባችሁ እንደሆናችሁ አውቃለሁ። ይሄ እንደተጠበቀ ሆኖ ግን እርስዎም እንደሚያውቁት በመኢሶንና በኢህአፓ መካከል በአይዲዮሎጂ ደረጃ ከንግግር ያለፈ የሚያፋጅ ጉዳይ እንዳልነበረ ያውቃሉ። ሁለቱም ሌፍቲስቶች ናቸው። መንግስቱ ሌፍት፣ ፓርቲዎቹ ሌፍቶች ናቸው። ነገር ግን ተቀራርበው ተወያይተው ችግር እንኳን ካለ እያጠበቡ እንደመሄድ በቋንቋና በዴፊኒሽን ስንትና ስንት ሰው እንዳለቀ እርሱ ያውቃሉ። የእኛን ኤግዛምፕል ላንሳሉት። ትምኪትና ጠባብ የሚባል ቋንቋ ነበረን እና ይሄ ትምኪት የሚባል ቋንቋ ህዝቡ እያስኮረፈ ስለሆነ ጠባብ የሚለው ቋንቋ እያስኮረፈ ስለሆነ
ኮንቴንቱን ሳንቀይር በውስጥ ያለውን ሐሳብ ሳንቀይር ትንኪትና ጠባብ የሚለውን ተርም ብቻን ቀይር ሲባል ያ ጊዜ ትውልድ ያብዳል። ትንኪት ከተነሳማ አብረን መታገል አንችልም ይላል። ኮንቴንቱን አይደለም ተርሙን። እንደዚህ አይነት የመቸከል ነገር መጥፋት አለበት የሚል እምነት ነው በኔ በኩል ያለው እንጂ ያኔ ትውልድ ምንም አልሰራም አልታገለም ወይም ጀግንነቱ ለማንበብ መሞከሩን የሚያራክስ እምነት ብዙ የለኝም። እና ቸናሽን ምናልባት እናንተና መይሶን ነካ ለማድረግ ፈልጌ ያነሳሁት ሐሳብ ይሆናል። ስለ እናንተ በጣም ብዙ ስላነበብኩ እና ጊዜ ሳጠፋው ዝርዝር ችግሮቻችሁን ከፈለግን ጊዜ ውስጥም መወያየት እንችላለን። በጣም ብዙ የሚተች ነገር እንደነበረ መደበቅ አይቻልም። ኃይለ ፊዳ አልጄሪያ ሄዶ የነበረው ከእናንተ አማራጭ ጋር የነበረው ንግግር ቢግባቡ ኖሮ አብዛኛው ነገር ይፈታ ነበር። ኃይለ ፊዳ ከአውሮፓ አልጄሪያ የሄደበት ጉዳይና ያወያያቸው ጉዳይ ያን ያክል የሚያጋድል አልነበረም። በእኔ ንባብ የእርሶን ያክል ባላቅምና እንደዛ አይነት ነገር በዛ ቢታይ የሚገባችሁ ክብር ግን እንዳለ ሆኖ፣ እሱ ብቻ እኮ አይደለም ህብረ ብሔራዊ ፓርቲ ለመፍጠር የነበረውን በሽታ በዚያ ጊዜም በኋላ በቅንጅት በህብረት ጭምር የነበረውን በሽታ ስታዩ እነሱን ነገሮች ሳንፈራ በደንብ ገምግመን ካላስተካከል አሁን ብልጽግና እንዴት አድርጎ ነው ከእናንተ ፓርቲ ጋር የሚዋሃደው? እንደ ነውር ነው የሚታየው፣ እንደ ታቡ ነው የሚታየው። አብሮ መስራት ተገቢ ያልሆነ ተብሎ የሚታሰበው እንጂ እኮ አይዲያ አምጣ ቢባል እዚህ የተሰበሰበው መቶ ሰው ቢበዛ ሁለት ወይ ሶስት ሀሳብ ነው ያለው። ያንን ገምግመን ካልተቸን በስተቀረ አሁን የጋራ መንግስት መፍጠር አንችልም። የባለፈውን መገምገሙን በዚያ ቢያዩት እንደውም ከኔ በላይ እርሶ ስለሚያውቁ የበለጠ ደካማ ጎኑ ጠንካራ ጎኑን በደንብ ቢያሳዩ ጥሩ ይሆናል ብዬ አስባለሁ። ቁንጽል ትችትም ትክክል አይደለም። በደፈናው ደግሞ ያኔ ትውልድ ያ ትውልድ የሚባለውንም እንከን አልባ አድርጎ ማሳየትም ትክክል አይደለም። ጠንካራ ጎኑን መያዝ፣ ደካማ ጎኑን ማረም፣ መደመር እንደዛ ነው የሚለው። ትናንትና ውስጥ ወረትም አለ፣ ትናንትና ውስጥ ውዝፍ ስራም አለ ይላል። ዛሬ ውስጥ ጠንካራ ጎን አለ፣ ዛሬ ውስጥ ደካማ ጎን አለ ይላል። ነገ ውስጥ ተስፋ አለ፣ ነገ ውስጥ ስጋት አለ ይላል። የጊዜ ታካኪ አንሁን የሚለው መደመር ለዛ ነው። እና በዚያ ቢረዱኝ እርሶን ለማስከፋት ወይም ኢህአፓን ለማስከፋት ተደርጎ ባይታሰብ ጥሩ ነው። የእናንተ ብቻ ግን አይደለም፣ ነፃ አውጪ የሚባሉ ፓርቲዎችም ለዛ ናቸው። ለምንድን ነው ቲፒኤልኤፍና ኦነግ ዛሬ ባንዲራውን በጋራ ማንጠልጠል የሚችል ከሆነ ያኔ ግንባር መፍጠር ያልቻለው? ሀሳቡ አንድ ነው፣ ሌፍቲስት ነው፣ የነጻነት ግንባር ነው። መጠየቅ አለብን እኮ ለምንድን ነው ብለን። እና ያንን በሽታ በደንብ ማየት ጠቃሚ ይመስለኛል። ሌላው ከእስረኛ ጋር ያለው ቅድም ባነሳሁት መንገድ የሚታይ ሆኖ የፖለቲካ ፓርቲዎች ብታዩት ብዬ የማስበው ዴሞክራሲን ከህግ የበላይነት ውጪ፣ ከመደማመጥ ውጪ፣ ከመከባበር ውጪ ልናመጣው አንችልም። ያ ሁሉም በአቅሙ የሚከተለው አለ፣ ጉልበት አለ፣ መሳሪያ አለ። መደማመጥ ከሌለ ይበልጥ እንዳንጎዳዳ በመደማመጥ ብናመጣው፣ ሰላምና የህዝብ ሉዓላዊነት ለድርድር ባናቀርብ፣ ማንም ይሁን ማን ሰላም ካደፈረሰ ይጠየቅ ብንል፣ የሴራ ፖለቲካ ብንተው። አብዛኛው የኢትዮጵያ ፖለቲከኛ የመንገድ ላይ አራዳ ነው። የሚያሸንፍበትን ሳይሆን የሚያታልልበትን መንገድ ነው ሲያስብ የሚውለው። ቀኑን ሙሉ ጥላቻን፣ መገፋፋትን እያሰበ ሲውል ሀገር የሚገነባ ሀሳብ የፈጠረ ይመስለዋል። አሳቢ ለመሆን ከችግር ማውጫ መንገድ መፍጠር ነው እንጂ ችግር ማባባስ መሆን የለበትም። ይህም በእናንተ በኩል የጥላቻ ፖለቲካን፣ የጥላቻ ትርክት፣ በሀሳብ የበላይነት ላይ ያተንተራሰን ፖለቲካን፣ ጭፍን የሆነ ዋልታ ረገጥነትን ከተዋችሁ በእኛ በኩልም የሚታዩ ስህተቶች በየጊዜው እያረምን እያስተካከልን በጋራ መሄድ እንችላለን የሚል እምነት ነው በእኔ በኩል ያለው። በእናንተ በኩል ግን የእናንተ ጋፕ ሳይታያችሁ ችግሩ ሁሉ የመንግስት ነው፣ ችግሩ ሁሉ የፓርቲ ነው ካላችሁ ውጤታማ ነው። አንድ አርሶ አደር ከአንድ ከተሜ ጋር ዲል ነበረው። ለመቶ ግራም ዳቦ መቶ ግራም ቅቤ ማቀበል፣ ከከተማ መቶ ግራም ዳቦ ይቀበላል፣ እሱ ለመቶ ግራም ቅቤ ለዳቦ ጋጋሪ ይሰጣል። ብዙ ጊዜ ዳቦ እየወሰደ ቅቤ እየሰጠ ከኖረ በኋላ
አንድ ቀን ከተመው ቅቤውን ሲመዝን ጎልሏል ግራሙ ከመቶ ግራም እና ያን አርሶ አደር ይከሰዋል ውላችን 100 ግራም ዳቦ ሰጥቼ 100 ግራም ቅቤ መቀበል ነው ከዚህ ቀደም ስለማልጠረጥረው አልመዘንኩም አሁን ስመዝነው 100 ግራም ሳይሆን ቀንሷል 90 ግራም ሆኗል ብሎ አርሶ አደሩን ሲከስ አርሶ አደሩ ፍርድ ቤት ቀርቦ ከውል ፍርድ ቤት እኔ አርሶ አደር ነኝ ዘመናዊ ሚዛን የለኝም ሁልጊዜ ዳቦ ከተቀበልኩ በኋላ ዳቦን ባንድ ጎን አስቀምጬ ቅቤ በላው ኩል አድርጌ ነው የምሰጠው እና 90 ግራም ሆኖ እንደሆነ ቅቤው ዳቦ 90 ግራም ሆኗል ማለት ነው መመዘኛዬ የሱ ዳቦ ነበረ ብሎ መልሶ እሱ ነፃ ወጣ ይባላልና የኛ መመዘኛ እናንተ ናችሁና ይሄ ብልጣ ብልጥነቱን እና ሁለት ቦታ መጫወቱን በተቻለ መጠን ማስቀረት መሞከር ያስፈልጋል በተቻለ መጠን ምክንያቱም ምንም በሻሻብ እንወለድ በብልጠት ብዙ ከናንተ ስለማናንስ ማለት ነው እሱን ተተን በሚያከባብር በሚያቀራርብ መንገድ ማየት ጠቃሚ ነው የሚሆነው ለምሳሌ ከኦነጋ ተያይዞ ቀደም ብዬ እንዳነሳሁት ብዙ የረዳነው ድርጅት ነው በገንዘብ በአቅም ሊደራጅ ከነበረበት ሁኔታ እንዲወጣ የረዳነው ድርጅት ነው በባለፈው እንደተካቀረበ ነበር ታስታውሱ እንደሆነ ሁለት ቦታ ትርገጡ ብዬ ነበር አሁንም በእናንተ በኩል ሰላማዊ ትግል ነው ትክክለኛው መንገድ በሰላማዊ ትግል ሐሳባችንን ሽጠን ነው ኢትዮጵያ ውስጥ በመርጫ ማሸነፍ ምን ፈልግ እስካላችሁ ድረስ ሙሉ ድጋፍ አላችሁ ግን እርሶ ወደም ያቃሉ ከኔ ያላነሰ ያቃሉ በግራጃችሁ ምን ይዛችሁ በቀኝጃችሁ ምን ይዛችሁ እንደምትታገሉ እርሶ ያቃሉ እሱን አስተካክሉት አሁን አይንን ጨፍንና ላሞኝ ሳይሆን አያስፈልገንም በኦሮሚያ ክልል እየሞተ ያለው ሜንሊ እንታገላለን የምትሉት ህዝብ ነው ሀብት እየጠፋ ያለው የዚህ ህዝብ ነው እሱን እያስገደልን ስለ ፖለቲካ ከመናወራ ቢያንስ በአፍ እየተከራከርን ሰው ሳይሞት ንብረት ሳይወድም እናንተም በነጻነት ሐሳባችሁን ብትሸጡና ብትመረጡ መልካም ይሆናል በእኛ በኩል በኦሮሚያ ክልል ለብቻም ሙከራዎች ነበሩ ውይይት ለማድረግ እርሶ እንደሚያውቁት ገዳይ ስኳድ አታስገቡ ከተማ ውስጥ ገዳይ ስኳድ አይነት እንትን ጥሩ አይደለም እኔን ለመግደል የምታርጉት ሙከራ ተው አይጠቅማችሁም ብዬ ለእናንተ አማራጭ አንስቻለሁ አሁን ደግሞ የማረጋግጥልዎት ነገር እኔን መግደል ማለት ኢትዮጵያን መግደል አይደለም ኢትዮጵያ 100 ሚሊዮን ህዝብ አላት እኔ ብሞት አንደኛ ይነሳል አይጠቅምም በሐሳብ እንከራከር እንወያይ እኛ ጋም ችግር ይኖራል 1001 ቢሮ ሚዘጋ የሚያስር ሞልቷል የለም ብዬ አይደለም ተቀራርበን ከሰራን እንፈታዋለን ግን እኔ ደሞዝ ከፍየው ከኔ ጋር እየዋለ ለእናንተ ወሬ የሚያቀብል ሰው እናንተን ብትመጡ ሌላ ወሬ ያቀባይ እንደሆነ ደግሞ ማሰብ አለባችሁ ለራሱ ያልታመነ ሰው ይጠቅመና ብላችሁ አታስቡ ያ ወሬ የሚያመጣላችሁ ሰው ያ በዚህና በዚያ ብትሄዱ የሚላችሁ ሰው ጠቃሚ ቢሆን ኖሮ እዚህ መድረክ ላይ ሐሳብ አምጥቶ ተከራክሮ ይሄ ነው መንገዱ ብሎ ማሳመን ይችል ነበር የኛ መድረክ ደግሞ ብታዩት አንደኛ አወዳሽ አሞጋሽ እነዚህ ናቸው እና ሚላላክ ሰው ተተን በመርህ ላይ ቆመን በሐሳብ ከሰራን መፍትሄ ያገኛል የሚል ሐሳብ አለኝ እናንተ ጋር ሆኖ ወንጀል የሰራ ሰው ወንጀል የሰራ ሰው ካለ ግን የኦነግ አባል መሆን ከወንጀል ነፃ የሚያደርግ ህገ መንግስት እስካሁን ስላልጸደቀ ይጠየቃል ማንንም ቢሆን ማለት እኛ ታጋዮች ነንና አንነካም የሚል ሐሳብ ትክክል አይደለም ይሄ ግን እኛም ጋር መሆን አለበት እኛም ጋር ሆኖ ስልጣን ስላለኝ እንደፈለኩ ባደርጋል ይያዝም አልጠየቅም ይለውን ሰው ካጠፋን እናንተም ጋር ካጠፋን ሐሳብ ብቻ ከሆነ በርግጠኝነት የተሻለ ሀገር መገንባት ይቻላልና ጦርነት አይጠቅምም ኖራችሁበት አሁን በተለይ እናንተ ቁታቁታላችሁ ኖራችሁበት ምን ፋይዳ የለውም አሸናፊ አያደርግም አሸናፊ ወደሚያደርግ መንገድ እንሂድ ወጣቱን አናስጨርስ ስንት ሰው ሞታው ኖርሚያ ውስጥ ኮሮና ሰው እንዳይገል ተፍጨርጭረን በመላው ሆርን ኦፍ አፍሪካ ኮሮና ያደረሰው ጥቃት ኢትዮጵያ ላይ አደረሰ ነገር ግን በአንድ ቀን በሁለት ቀን ግጭት ምን ያክል ነገር እንደወደመ አስቡት እና ይሄ ቢቀር ይሻላል የሚል ሐሳብ እንያዝና እስረኞቹን በሚመለከት
بفترة من غير هي قصر آتو هجون تكتلو رمجاوشن ديوس نفكر نانتن تبابرو بنيا وكل من ذا النارك خالق بابي تاسترو سوج بكي ماسد جاي لباتشو سوج دمو كالو إنياسان هون راسو هي قصر آتو نزيان الفلقات شوم يالا ميد بتن من غير النفتر ياسي هون توقامي جنبو بزيان من غير كهيدن مفتي ياغنين انهيدال لن بياسبالو monopoly of violence mato bamato lemengis matto allebet ihin kal adaregin bestekerre yehgib lane kal tekebere bestekerre democracy yibal neger mamtat selemiyasigir benya bekul mannim sow kenyam yihun kenanta wenjel keserra leheg na qerbal chilama bet anasrim tifran neqlim igran qortim ginizen lemengis na qerbal yesir botaw kal temeches atadan indanasut እናጸዳለን እናስተካክላለን በዚያ መንገድ ሰው እንዲቀጣ አንፈልግም ህግ ግን ስራውን መስራት አለበት ያን ካደረግን ብቻ ነው ለውጥ ይመጣው መጨረሻ ላይ የህዳሴን በሚመለከት አንድ መረጃ ለመስጠት ህዳሴን ፍቃዳችሁ ከሆነ ዛሬ ስብሰባ ላይ የተሳተፋችሁ ብቻ ሳትጨምሩ ሳትቀንሱ ፍቃዳችሁ ከሆነ ሄዳችሁ ብታዩት ጥሩ ነው እና ብልጽግና አመቻችቶ ቢወስዳችሁ ደስ ይለኛል ወጪ እንዳይከብዳችሁ ማለት ነው። ትንሽ ሀብታሞች ስለሆን አቶ ማራውን ገና ሳቀ ሀብታሞች ነን ስለው አሁን ገና ሳቀ መጣ። ለምንድን ነው ማየት የሚያስፈልገው? አላማው በ2015 ህዳሴን ሙሉ በሙሉ መጨረስ ነው። 2015 እኔ መራ ብልጽግና ፓርቲ ማሸነፍ ካልቻለና ከእናንተ አንዳችሁ ካሸነፋችሁ እናንተ ሪቫንስ ትቆርጡ ማየት ፈልጋለሁ። እኔ ካሸነፍኩ እኔ ቆርጣዋለሁ እኔ ማሸነፍ ባልችልና አንዳችሁ ደግሞ መሪ ብትሆኑ እዳሴ መስተጓጎል የለበት ብዙ ነገር አለው ለዚህ ሀገር ኢነርጂ ብቻ አይደለም ሁላችሁንም የሚያኮራ ነው ልጆቻችሁንም የሚያኮራ ነው ስለተቱን አርመን ብንጨርሰው ጥሩ ነው እንዳንጨርሰው የሚያደርገው አንዱ ገንዘብ ነው ዓለም በሙሉ ጫና መፍጠር የሚፈልገው በገንዘብ ነው እናንተ ትፎክራላችሁ ዳሴ ይለቅብላችሁ በገንዘባችሁ ፎክሩ ገንዘብ ያዋጣችሁ ካልፎከራችሁ በስተቀር እንዲሁ በሚዲያ ብቻ ብንናገር ዳሴን ማሳካት አንችልም በያስባሉ አርበኞች የሉም ወይ ከዚህና ከዚያ የሚያበላሹ ሞልተዋል ግን አይችሉም የጀመርነው ነገር ማንንም ማቆም አይችልም ማቆም ስለማይችል እናንተ ከማያቆም ኃይል ጋር ተባባሪ ከመትሆኑ ተባብረን ብናስኬድ ጥሩ ነው ምናልባት የናሽናል ዲያሎግ አጀንዳ ሲጀመር እንደነዚህ አይነት ጉዳዮችን በውስጥ እየተነሱ እየተወያየን ከሄድን ሞር እየተማመን ሞር እየተግባባን ቢያንስ ሀገራዊ ጉዳይ ተግባብተን በአንዳንድ ጉዳይ ደግሞ ዲፈረንስ እየፈጠርን እንሄድበት መድረክ ይፈጠራል ብዬ ተስፋ አደርጋለሁ የኢትዮጵያ ህልውናና ቀጣይነት ሰው ቢፈልግም ባይፈልግም ስሙን ቢጠየፍ ባይጠየፍም ይቀጥላል ለድርድርም አይቀርብም ለሚያሰጋን ጉዳይ አይደለም ምን ፈልጋት ኢትዮጵያ ኦሮሞን ምትወድ ምታከብር አማራን ምትወድ ምታከብር ወላይታ ጉራጌን ምትወድ ምታከብር ሁሉም ቆርተው ሀገሬ የሚሉባት ኢትዮጵያ ለመፍጠር ነው ይሄ ደግሞ በአዋጅ አይሆንም በጋራ ስራ ይፈልጋል ብሔሮች ብሔረሰቦች ባህላቸው ቋንቋቸው ማንነታቸው ተከብሮ ትበቃለች ኢትዮጵያ ለሁላችንም በቅታ ኖራለች ትበቃለች እሷን እንፈጥራለን ስሟን መጥራት የሚጥሉ ደግሞ እነሱ ይጠፋሉ ኢትዮጵያ ተቀጥላለች የሚል እምነት ነው ያለኝ በበኩሌ ለዛሬው በዚህ ብንጨርስና በሚቀጥለው ምክር ቤት በሚጠራው መድረክ ደግሞ የቀረው ዋናው አጀንዳ ላይ እየተወያየን ብንሄድ ይሻላል የሚል እምነት ነው ያለኝ እኔ